ሰላም ጤና ይስጥልኝ የተወደዳችሁ የሀገሬ ቴሌቪዥን ተከታታዮች እንደምን ቆይታችኋል? ከሀገሬ ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ሳምሶን ገድሉ ነኝ። በትግራይና ወልደ ዩኒቨርሲቲዎች ሲማሩ የነበሩ ተማሪዎች በሌሎች ዩኒቨርሲቲዎች እንዲመደቡ ተወሰነ። በዩኒቨርሲቲዎቹ ሲማሩ የነበሩ መደበኛ ተማሪዎች በጊዜያዊነት ወደ ሌሎች ዩኒቨርሲቲዎች እንዲመደቡ ነው የትምህርት ሚኒስቴር ውሳኔ ያሳለፈው። ተማሪዎቹን ለመመደብ የመመዝገቢያ ገጽ ተከፍቶ ምዝገባና ምደባ ይካሄዳል ተብሏል። በዚህም በዩኒቨርሲቲዎቹ ትምህርታቸውን ሲከታተሉ የነበሩ ተማሪዎች አስፈላጊውን የትምህርት ማስረጃቸውን በማዘጋጀት ከዛሬ ጀምሮ መመዝገብ እንደሚችሉ ተነግሯል። የስራ ዕድል ፈጠራ ኮሚሽን በባለፈው አመት ከ3 ሚሊዮን 400 በላይ ዜጎች የስራ ዕድል ተፈጠረ አለ። በዚህ አመት ለ3 ሚሊዮን ዜጎች የስራ ዕድል እንዲፈጠር ለማመቻቸት ታቅዶ ከ3 ሚሊዮን 400 በላይ ዜጎች የስራ ዕድል ተፈጥሮላቸዋል። በዚህም አገልግሎት ከፍተኛውን ድርሻ ኖሮት 40 ከመቶን ሲይዝ፣ ኢንዱስትሪ 30 ከመቶ፣ ግብርና ደግሞ 29 ከመቶ፣ ቋሚና ጊዜያዊ በገጠርና በከተማ እንዲሁም ለሴቶችና ለወንዶች ስራ ተፈጥሮላቸዋል። ይህንን መሰረት በማድረግ በሀገራዊው የስራ ዕድል ፈጠራም ለ2014 በጀት አመት በጠቅላላው 3,104,518 የስራ ዕድሎችን ለማመቻቸት ታቅዷል። ግብርና በከተማና በገጠር ለሴቶችና ለወንዶች ከ1,000,000 በላይ የስራ ዕድሎችን በመፍጠር ከፍተኛውን ግብ ሲይዝ፣ በኢንዱስትሪና በአገልግሎትም ሀገራዊውን ግብ ለማሳካት ጥረት ይደረጋል። በ2014 በጀት ዓመት በተለየ ሁኔታ 95,000 ስራዎችን በውጭ ሀገራት ለማመቻቸት ታቅዷል። የስራ ዕድል ፈጠራ ኮሚሽን በየዓመቱ 3 ሚሊዮን የስራ ዕድሎችን በተለይም በግብርና፣ በኢንዱስትሪ፣ በአገልግሎትና ሌሎች ዘርፎች በመፍጠር እስከ 2022 ይህንን ቁጥር 20 ሚሊዮን ለማድረስ እየሰራሁ ነው ብሏል። በየአመቱ በኤችአይቪ ቫይረስ የሚጠቁ ዜጎች ቁጥር ከ11,000 በለጠ። በኢትዮጵያ በየአመቱ በኤችአይቪ ቫይረስ 11,711 ሰዎች ይያዛሉ። የፌደራል የኤችአይቪ ቫይረስ መከላከያና መቆጣጠሪያ ጽህፈት ቤት እንዳስታወቀው ከዚህ ውስጥ 67 በመቶ የሚሆኑት ወጣቶች ናቸው፣ 63 በመቶ የሚሆኑት ሴቶች፣ 24 በመቶ የሚሆኑት ደግሞ ከ14 ዓመት በታች ያሉ ህጻናት ናቸው። በኢትዮጵያ ከ622,000 በላይ ሰዎች ቫይረሱ በደማቸው ያለባቸው ሲሆን ከ122,000 በላይ የሚገመቱ ሰዎች ቫይረሱ በደማቸው እንዳለባቸው ተመርምረው ያላወቁ ናቸው። አጠቃላይ ቫይረሱ ከሚገኝባቸው ወገኖች ውስጥ 62 በመቶ የሚሆኑት ሴቶች ሲሆኑ በየአመቱ ደግሞ 122,000 የሚገመቱ ዜጎች በኤችአይቪና ተያያዥ በሽታዎች ህይወታቸውን ያጣሉ። ህይወታቸውን በኤችአይቪና ተያያዥ በሽታዎች ከሚያጡት ውስጥም 57 በመቶ ሴቶች ሲሆኑ 16 በመቶ እድሜያቸው ከ14 ዓመት በታች የሆኑ ህጻናት ናቸው። ቻይና ቡናን ከኢትዮጵያ በመግዛት ከቀዳሚ 10 ሀገራት ውስጥ አንዷ ናት ተባለ። የኢትዮጵያ ቡናና ሻይ ባለስልጣን ቻይና የቡና ወጪ ንግድ አጋርነቷን አጠናክራ እንድትቀጥል ጥሪ አቅርቧል። ኢትዮጵያ በወር ከ29,000 በላይ ቶን ቡናና ቅመማ ቅመም ወደ ውጭ በመላክ 99 ሚሊዮን ዶላር በላይ ለማግኘት አቅዳ 33,169,045 ቶን ሸቀጦችን ወደ ውጭ በመላክ 125 ሚሊዮን ዶላር በላይ ገቢ ማግኘቷ ታውቋል። በ2013 የመጨረሻዎቹ ሁለት ወራት ጀርመን፣ አሜሪካ፣ ሳውዲ አረቢያ፣ ቤልጅየም፣ ጃፓን፣ ደቡብ ኮሪያ፣ ቻይና፣ ጣሊያን፣ ፈረንሳይና አውስትራሊያ ለኢትዮጵያ የቡና ወጪ ንግድ ቀዳሚ 10 መዳረሻ ሀገራት ናቸው። የአረቢካ ቡና መገኛ በመሆኑ የምትታወቀው ሀገሪቱም በቡና ጥራትና ጣዕም በዓለም ዙሪያ እውቅና ያገኘች ሲሆን የቡና ዝርያዎች በዓለም ዙሪያ ተፈላጊ ለማድረግ እየተሰራ ነው ተብሏል። የደቡብና የቤኒሻንጉል ጉሙዝ ክልሎች የፖሊዮ ክትባት ለመስጠት ዝግጅት አጠናቀናል አሉ። የቤኒሻንጉል ጉሙዝ ክልል ጤና ቢሮ በክልሉ በሚገኙ ወረዳዎች ክትባቱን ለመስጠት መዘጋጀቱን አስታውቋል። ለአብነት በክልሉ መንጌ ወረዳም ከ8000 በላይ ለሚሆኑ ህጻናት ክትባቱን ለመስጠት ዝግጅት አጠናቋል። እንደ ወረዳው ጤና ጥበቃ ጽህፈት ቤት ከሆነ ክትባቱ ቤት ለቤት ብቻ የሚሰጥ ሲሆን ትምህርትና ጤና ተቋማት ላይ አይሰጥም። በተመሳሳይ የደቡብ ክልል ጤና ቢሮ ከጥቅምት 12 እስከ 15 የፖሊዮ ክትባትን በክልሉ በዘመቻ እሰጣለሁ ብሏል። ቢሮ እንደገለጸው ክትባቱ የህፃናት ልምሻን ለማስወገድ የሚረዳ ሲሆን በ22 ዞኖችና 193 ወረዳዎች የሚሰጥ ይሆናል። የፖሊዮ ቫይረስ የህፃናትን እጅና እግር የሚያሽመደምድና ለአጣዳፊ ሽባነት ብሎም ለሞት የሚዳርግ ተላላፊ በሽታ ሲሆን በክትባት መከላከል ይቻላል።
የኢትዮጵያ ዱር እንስሳት ጥበቃ ባለስልጣን ለያንጉዲ ራሳ ብሔራዊ ፓርክ ጽህፈት ቤት ግንባታ ቦታ ተረክቧል። በአፋር ክልል የሚገኘው ብሔራዊ ፓርኩ በዋናነት የዱር አህያን ለመጠበቅ ቢቋቋምም ከ37 በላይ አጥቢ የዱር እንስሳትና በርካታ የአዋፍ ዝርያዎች በውስጥ ይዟል። ይህ ብሔራዊ ፓርክ ከፍተኛ የመሰረተ ልማት ውስንነት ያለበት በመሆኑም የተፈጥሮ ሀብቱን ለመጠበቅ ትልቅ እንቅፋት ሆኖ ቆይቷል። ይህንን ችግር በዘላቂነት ለመፍታትና የተፈጥሮ ሀብቱን ህልውና ለመታደግ ያስችል ዘንድ ነው ጽህፈት ቤቱ የሚገነባው። በስነ ስርዓቱም የአፋር ክልል ባህልና ቱሪዝም ቢሮ ከፍተኛ አመራሮች፣ የገዋኔ ወረዳ አስተዳደርና የባለስልጣኑ ባለሙያዎች ተገኝተዋል። በኢትዮጵያ ዱር እንስሳት ጥበቃ ባለስልጣን ሙሉ ወጪ የሚገነባው ባለ አንድ ወለል የጽህፈት ቤቱ ህንጻ በተያዘው በጀት ዓመት ይጠናቀቃል ተብሏል። አሁን ደግሞ ከውጭ ወዳገኘናቸው አጫጭር መረጃዎች እናልፋለን። ሞዛምቢክ የካርበን ልቀትን በመቀነስ የሚሰጣውን ገንዘብ የመጀመሪያ ተካፋይ ሀገር ሆነች። ዛፍ በመትከልና ደንን በመንከባከብ የካርበን ልቀትን ለሚቀንሱ ሀገራት የዓለም ባንክ የበጎ አድራጎት ክፍል ለመስጠት ቃል ከገባው ገንዘብ ለሞዛምቢክ 6.4 ሚሊዮን ዶላር ተከፍሏታል። ይህም በሞዛምቢክ ዛምቤዚያ ግዛት 10 ሚሊዮን ቶን የካርበን ልቀትን በመቀነስ የተደረሰውን ስምምነት አካል ነው። አጠቃላይ ክፍያውም 50 ሚሊዮን ዶላር ደርሷል። ለሞዛምቢክ የተከፈለው ገንዘብም ዘላቂ የደን ልማትን ይበልጥ ለማስፋፋት ይረዳል ተብሏል። የአሜሪካው የምርምር ተቋም ናሳ በሉሲ ስም መንኮራኩር ሰየመ። ይህች በሉሲ የተሰየመችው አሳሽ መንኮራኩር ከቀናት በፊት ነው ወደ ጁፒተር አቅራቢያ የተላከችው። የሃያሏ ሀገር የምርምር ተቋም የሆነው ናሳም ለሉሲ በአይነቱ የመጀመሪያ ያለውን ፕላኔቶችን ከፈጠሩ ቁሶች ላይ የተወሰዱ እንደሆኑ የሚነገርላቸውን የጁፒተር ቀለበቶችን እንድታጠና ተልእኮ ሰጥቻታለሁ ብሏል። ሉሲ ወደ ጁፒተር አቅራቢያ ወዳሉ ቀለበቶች ወይንም ትሮጃን አስትሮይዶች በመቅረብ ናሙና ወስዳ ጥናት ታደርጋለች ተብሏል። በሉሲ ስም የመጪው መሳሪያ አድራዋን ካልበላች ለ12 ዓመታት የሚቆይ ጉዞዋን በሰፈራው ታደርጋለች። ሉሲ 7 ያህል ትሮጃን አስትሮይዶችን ቀረብ ብላ በመመልከት ከ4.5 ቢሊዮን ዓመታት በፊት በፀሐይ ስርዓት ውስጥ ያሉ ፕላኔቶች እንዴት ሊፈጠሩና አሁን ያላቸውን ቅርጽ ሊይዙ ቻሉ ለሚለው ጥያቄ ጥቁምታን ይዛ እንደምትመጣ ታምኑባታል። ተቋሙ ሉሲ ከፀሐይ ብርሃን ኃይል በመጠቀም የተሰጣትን ኃላፊነት በሚገባ ትወጣልኛለች አምናታለሁም ብሏል። ፖርቱጋል 5.2 ሜትሪክ ቶን ኮኬን የተባለ አደንዛዥ እጽ ያዘች። በመዝናኛ ጀልባ ውስጥ ተጭኖ ሲጓጓዝ በሊዝበን ከተማ አቅራቢያ ነው አደንዛዥ እጹ የተያዘው። የተያዘው አደንዛዥ እጽ በአውሮፓ የቅርብ ዓመታት ታሪክ ውስጥ እጅግ ከፍተኛው ተብሏል። በፖርቱጋልም በ15 ዓመታት ውስጥ ከፍተኛው ነው። አደንዛዥ እጹም 200 ሚሊዮን ዩሮ ያወጣል ነው የተባለው። ሁለት የስፔን ዜጎችና አንድ ፔሩዥያን ከአደንዛዥ እጽ ማዘዋወሩ ጋር በተያያዘ በቁጥጥር ስር ውሏል። በእንግሊዝ በኮሮና ምክንያት ከሶስት የሙዚቃ ባለሙያዎች አንዱ ስራ አጥ ሆኗል። የእንግሊዝ የንግድ ተቋም ይፋ እንዳደረገው በኮሮና ምክንያት 39,000 የሙዚቃ ባለሙያዎች ስራ አጥ ሆኗል። በመሆኑም መንግስት ለሙዚቃ ዘርፉ ድጋፍ ያድርግ ሲል ተቋሙ ጠይቋል። ከነዚህ ውስጥ ጥቂቶቹ ብቻ ናቸው የመንግስትን ድጋፍ ያገኙት። የበዙቱ ደግሞ ለእንጀራ ሲሉ ሙዚቀኝነታቸውን ትተው በሌላ ስራ መስክ ተሰማርተዋል። ቀደም ሲል የሙዚቃው ዘርፍ ለእንግሊዝ ምጣኔ ሀብት 46% አስተዋጽኦ በማድረግ እስከ 5.8 ቢሊዮን ፓውንድ ገቢ ያስገኝ ነበረ። በአሜሪካ በራሪ ታክሲ በሶስት ዓመት ውስጥ እውን ይሆናል ተባለ። በካሊፎርኒያ መቀመጫውን ያደረገው ጆቢ አቪዬሽን የተባለ ኩባንያ በራሪ ታክሲዎችን ለመስራት ከ1000 የሚልቁ ሙከራዎችን አድርጓል። ሙከራዎቹ የተሳኩ በመሆናቸው በራሪዎቹ ታክሲዎች የሚነሱባቸውና የሚያርፉባቸው መሰረተ ልማቶች ላይ ትኩረት ተደርጎ እየተሰራ መሆኑን የኩባንያው ባለቤቶች ተናግረዋል። ይህንንም ለመከወን ከሂውስተን፣ ሎስ አንጀለስ እና ኦርላንዶ ከተሞች ጋር ስምምነት ተደርሷል። በራሪ ታክሲዎቹ 4 መንገደኞችን ማሳፈር ይችላሉ። እስከ 322 ኪሎ ሜትርም ይጓዛሉ ተብሏል። በፈረንጆቹ አቆጣጠር በ2040 ደግሞ እነዚህን በራሪ ታክሲዎች ቁጥር 430,000 ይደርሳል ተብሎ ይጠበቃል። ለዕለቱ ያዝንላችሁ አጫጭር መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።